እንደምን አላችሁ ተመልካቾቻችን ዛሬ ልዩ ቆይታ ልናደርግ አንድ ቦታ ተገኝተናል የዛሬ እንግዳዬ በጣም ብዙ ስራዎችን የሰራች ዓለም አቀፍ የፋሽን ዲዛይነር ኢንተሪየር ዲዛይንም የምትሰራ ለንደን ውስጥ ዱባይ ውስጥ ብቻ በጣም ብዙ ስራዎችን በመስራት በተለይ በፋሽኑ ኢንዱስትሪ ሀገሯን ያስተዋወቀች ራስዋን በደንብ አድርጋ የሸጠች ስል ደግሞ አቅሟን አውጥታ ገቢም እንዲሁም ደግሞ ለሌሎችም የስራ እድል መፍጠር የቻለች ከድንቅ ሴት ጋር ነው ቆይታ ማደርገው በመኖሪያ ቤቷ ተገኝተናል አስቴር ደሳለኝ እንዴት ነሽ Thank you for having me. Thank you ስለመጣችሁ አመሰግናለሁ። ያው ብዙ ነገር ለስላንቺ ላነሳ ፈለኩ ግን ደግሞ በዋንኝነት ሰዎች የሚያቁሽ አንቺም ደግሞ ምራሽ የምትገልጪው በፋሽኑ ዙሪያ ላይ ነውና ለዛ ነው ትንሽ በዛ መንገድ እንትን ያልኩት ግን እንደውኔ ያስቀረሁት ራስሽ የምትገልጪበት መንገድ ካለ እድሉን ልስጥሽ። ኦኬ እኔ አስቴር ባላለሁ አስቴር ደሳለኝ ባላለሁ አም ፋሽን ዲዛይነር ኢንተሪየር ዲዛይነርም ሰራለሁ። ሌላም ደግሞ ዱባይ ባለሁበት ሰዓት ላይ ቢዝነስ ሴንተር ነበር ቢዝነስ ዲቨሎፕመንት ኤንድ ማርኬቲንግ አደረግ ነበር አሚን ቱ ፋሽን ፋሽን ኮሌጅ ግራጁዌት አድርጌ በፋሽን ኢንዱስትሪ ውስጥ ነበር ለንደንም ሰራ የነበረው ዱባይም ሄጄ ክሎስ ማኒፋክቸሪንግም ነበረኝ ሱቅም ነበረኝ በሱቅ ውስጥ ደግሞ ጆለሪዎችም እሸጥ ነበር ዳማስክ የሚባሉ ጆለሪ ካምፓኒዎች ጋር ፓርትነርሺፕ ነበረኝና diamonds golds pearls emeralds precious stones in ጋራ በኒሱ ቁስ ሲሸጡ ስለነበረ that's why አሁን በአገራችን ውስጥ ያሉትን ሚነራሎችን ያሉን precious stones ሳይ ብዙ መስራት እንደምንችል በአገራችን ያወቁትና እሱንም one of my business plan በኢትዮጵያ ውስጥ መሻሻል ማስተካከል ምንችልበትና ማምረት እንደምንችልና ኢትዮጵያ በጣም ትልቅ አገር እንደሆነችና ሀብታም አገር እንደሆነና ብዙ ሪዞርት እንዳለን አቃለሁኝ በአገራችን ሰሎሶፍ ኤምራልድ ከኢትዮጵያም ይመጡ ወርቆች አሉ ኤምራልድ አለ ሩቢ አለ አጌስ ሜቢ አም ሹር ዳይመንድም ሊኖር ይችላል ይሆናል ብዬ አስባለሁና ብዙ ሚነራሎች ነገሮች በመድራችን ስላሉ እነሱን እየተጠቀመን በኢንተርናሽናል ማርኬት ላይ ለማዋል this one of my business project ከፋሽን ውጪ ማለት ነው በጣም ደስ ይላል ያው ዛሬ እዚህ መተን ይሄንን ቆይታ ከማድረጋችን በፊት አንዳንድ ነገሮች እስቲ አስቴር ደሳለኝ ማናት ታሪኳ ምን ይመስላል የሚለውን ነገር ለማየት ሞክሬ ነበርና ታሪክሽ በጣም ነው ያስገረመኝ ብዙ ጥያቄዎችም ውስጤ ውስጥ ተፈጥሯል እናት ለመናገርና ለመነሻችን ይሆነን ዘንድ ብዙ ጊዜ ሰዎች ዛሬ ላይ ለማንነት ልጅነታችን ላይ ቤተሰብ ጎረቤት ትምህርት ቤት ሚኖር አስተዋጽኦ በጣም ከፍተኛ ነው ለክ ነው አስቴር ምን አይነት ልጅ ነበረች እንዴ የልጅነት ህይወትሽ ከዛን እንነሳና ከዛ ያለን እንሄዳለን ኦኬ ልጅነት ህይወቴ ከቤተሰቦቼ ከትኮንድሞቼ እኔ ስድስተኛ ልጅ ነኝ ማለት ነው እናቴ ስትነግረኝ በጣም I was very quiet እንዴት እንዳደግሽ አላስተዋወሽም አላስተዋወስኩም ትላለች ምክንያቱም በጣም ዝምተኛ ድምጽሽ አይሰማም ነበር ድምጽ አይሰማም ነበር ዝምተኛ ልጅ ነበርኩኝ አይ ቲንክ ሌላም ምክንያቶቹም ደግሞ ቢዚ ሰራሴን ስለማድረግ መሰለኝ ትምህርት ቤት ውስጥ ጥልፍ እንማራለን ሹራብ መስራት እንማራለን እንደነገርኩሽ ለሻንጉሊቶች የልብስ መስራት ፈልግ ነበር ለትንሽ እህቴ እና ራሴን ቢዚ አደረግ ነበር ቤት ውስጥ ማለት ነው ቤተሰቦቼን በጣም ወዳለው እናት አባቴን እህት ወንድሞቼን ጓደኞቼን I think ትልቅ ልብ አለኝ ሰው ወዳለሁ እና በሰላም ሰላም አስተዳደግ የልጅነት ጊዜ ሳስታውሰው ጥሩ ሚሞሪ ነው ያለኝ አሃት የነበሩ ያሳደጉን ቤት ሲያባቴ እናት ማለት ነው እና መልካም አስተዳደግ ነበር እናቴም በጣም ሰላማዊ ፍቅር ሴት ናት አባቴም የሰላም ሰዎች ናቸውና እህት ወንድሞቼ ጋራ በጣም ተከባብረን ያደግነው ኢቭን ተው ሰባትም ብንሆን አለቃ ሁላችንም የታላቅ ታላቃችን ተከባብረን ነው መጣላት ምናም ብዙ ነገር የለብንም ንግግር ምናም አላደግንም ከናት ካባቶቻችን ስላላየን እኛም ደግሞ ልክ እንደዚሁ ጥሩ ኤግዛምፕል ሆኖ ነው ያደግነው ትልቁ ወንድሞቻችን ኃይለኞች ናቸው አንዳንዴ ስናጠፋ አንዳንዴ ሌት ሆነን ስንመጣ ይቀጡናል ያው ታላቅ መብት አላቸው እንደሱ ለማድረግ ከዛ ውጪ የልጅነት ጊዜን በጣም ወደው ማልጠግበው ሰዓት ነበር እንዴት በቃ ደስ የሚል የቤተሰብ ፍቅር ከጓደኞቼ ጋራ በጣም ወዳቸው ጓደኞች ነበሩኝ በጥሩ በቃ በጥሩ በፍቅር ነው እጪ ሄደን እስክንለያይ ድረስ ሁላችንም እስካሁን ድረስ የልጅነት ጓደኞቻችን እህቶቻችን ናቸው ከጓደኝነት አልፈን አሁን we became like sisters በቃ family ነን
አሁን ቤተሰብ ላይ ቤተሰብ ሲያሳድገን ስለ ዓለም ያለን አመለካከት ወተሽ ምታያቸው ነገሮች አሉ። ቤተሰብ ደሞ ቀድሞ አይምሯችን ውስጥ የሚቀርጽብን ነገሮች አሉና በእንደዚህ አይነት መንገድ አድርገሽ ከዛ በኋላ ወደ ትምህርት ዓለም ስትቀላቀይ የነበረው ነገርስ እንዴት ነበር? እሱን እንግዲህ አይ ቲንክ ቤተሰቦቼ አገር ይቀይሩ ነበር ጅማ በስራ ምክንያት ሐረርም ጅማ እየተመላለሱ ይወጡ ስለነበር የተለያየ አጋጣሚዎች አሉ። ግን ያገኘናቸው የሚገርምሽ ነው ከሐረር ልጅነት ጀምሮ ጓደኞቻችን እስካሁን እኛ ጓደኞች ናቸው አልተለያየንም። ምንም አይ ዶንት ሃቭ ኤኒ ባድ ሚሞሪ አይገርምሽም ስትሬንጅ ሊሆን ይችላል ነው መስፎ ሚሞሪ ባይሆን እንዴው ባጠቃላይ ስትማሪያን ትምህርት ቤት ውስጥ የነበረሽ ቆይታም ከነበረ ጥሩ ነበር። ከዛ ጋር የታያዘ መልካም አስተማሪዎች መልካም ክላስሜቶች ኤክሰፕት ዋን ፐርሰን አይ ሪሜምበር እና አስቸጋሪ ልጅ ነበር ዌን አይ ዋዝ 7 8 ይርስ ምናምን እድሜ ትምህርት ቤት ውስጥ የሚያስቸግረኝ እና አይ ዩስት ወንደር ይት ጎ ቱ ቢ ወታ ከኝ ይመጣኝ ስለነበር ማለት ነው። ይምታስፈራ ላ ወንድሜ በቅርብ አግኝቶት እዚህ አገኘሁት ሲለኝ ዋው ማየት አለብኝ አልኩት። አልተቀን ለምን ነበር እንትም ቢልሽ ለምን እንደሆነ እንኳን አይገባኝም እስካሁን ድረስ ማለት ነው። ላይክ ቲ ታይም ትፈቅጂልሽ እና ትወጫሽ አይደለም በዛን ሰዓት ሊይዘኝና ሆነ ኮርን ያስቆም እንዳትንቀሳቀሽ ማለት ነው። እና በቃ ለወንድሞቼ እነግራቸዋለሁኝ ከዛ ይረዱኛል ከዛ ደግሞ ይጀምራዋል እንደዛ አይነት ነበር። በኋላ ተቀየረን ደግሞ ወደ ሐረር ሄደን ከልጁ ጋር እንገናኘን ማለት ነው። አሁን በዛ እድሜ ግን ሳስበው 78 አመት ቢሆን ያው ልጅ እድሜ ነው ኮዙን አላቀውም። በሱ ግን ሳስበው አሁን ልጆችን ቡሊ የሚያደርጉ ትምህርት ቤቶች ለንደን ውስጥ አንዳንዴ ይገጥምና አንዳንድ ልጆች ራሳቸውን እስከ መግደል ይፈልጋሉ ብዙ ጥፋት ውስጥ ይገባሉ። እና ቡሊዎች በትምህርት ቤት አሉ አምሹር ይኖራሉ እንደዚህ ያስባሉ። ግን እኛ ወንድሞች ስለነበሩኝ አራት ኃይለኛ ወንድሞች ስለነበሩኝ አትሊስት ትንሽ ችግር እንኳን ቢኖር እነሱ ማኔጅ ያደርጉልን ነበር ማለት ነው። በጣም ደስ ይላል። አሁን እንደነገርሽን በጅማና በሐረር ጅማ ሐረር እየተመላለሳችሁ ነው ስትኖሩ የነበረውና ያ ሂደት ምን ይመስላል? አሁን አንድ ወጥ እንኳን ከተማ ይቅርና ሰፈር እንኳን በጣም ስትቀያይሪ የሚያስጠላ አይነት ስሜት አለው አይደለ? ከለመድሽበት ቦታ ደግሞ ተነስተሽ ደግሞ እዛም የለመድሽው ቢሆን ራሱ የራሱ ነው የሆነ እንትን አለና ምን ይመስል ነበረ ሐረር የሐረር ኑሮ ከዛም ደግሞ ጅማም የነበራችሁ? አይ ቲንክ እሱ አሁን ላለሁት ህይወት የጠቀመኝ ይመስለኛል። ምክንያቱም ትራቭል ማድረግ ወዳለሁ አሁንም ኢሮፕ ስኖርም አሜሪካ ኢሮፕ ውስጥ የተለያዩ ብዙ ሀገሮች ትራቭል አደርጋለሁኝ እና የሄድኩበት ቦታ አይ ቲንክ አንዳንዴ የጂፕሲ ስፒሪት አለኝ እንዴ ላለሁኝ የሄድኩበት ሀገር ሴትል አደርጋለሁኝ። ለንደንም ስገባ በሰላም ሴት ልን ያደረኩት ለስራም ለትምህርትም ከፋሽን ኮሌጅ ፓሪስ እንሄዳለን፣ ኢታሊ እንሄዳል፣ ሚላን የተለያዩ ቦታች ሮፕ እሄዳለሁ እና ደስ ይለኛል አዲስ ቦታ አዲስ ነገር ማየት እና አይ ዶንት ቲንክ ምንም አልጎዳኝም ብዬ ነው የማስበው። የተለያየ ባህሎች ታያለሽ። የሐረር ብት የሐረሮች ስታይል ነፃነቱ ምናምን ብዙ ነገር ምታየው የቤቶቹ አሰራር የሚያስደስት ነው። ጅማን ብትዩ እንደዚሁ። ከዛ ደግሞ ወደ አዲስ አበባ መተን አዲስ አበባ ነበርን ውጭ ከመሄዴ በፊት ማለት ነው ከቤተሰቦቼ ጋር። ስለዚህ አሁን ውጭ ከመሄድሽ በፊት የነበረው የአዲስ አበባ ቆይታ ምን ይመስላል? ከዛም ደግሞ እንዴት ወደ ውጭ የመሄድ እድሉ አገኘሽ? አዲስ አበባ በጣም ደስ ሲል ነበር። ጥሩ ጓደኞች፣ ያው እንደነገርኩሽ ጥሩ ቤተሰቦች፣ በሰላም ነበር የምኖረው። በቲኔጅ ላይ የሆነ ኢሹ ገጠመኝ ሳምቲንግ ዊች ኢስ ቬሪ ፕራይቬት እና በሱ የተነሳ ነው ወደ እንግሊዝ ሀገር ሄድኩት እና እንግሊዝ ሀገር ቱ ቢ ኦነስት ውጭ ሀገር የሚኖር ፍላጎት አልነበረኝም። ትልቅ እህቴ ብዙ ወጣቶች በዛን ሰዓት በኛ ሰዓት ላይ ሁሉም ውጭ ሀገር አሜሪካን ምናምን መውጣት ይፈልጋል። እኔ ግን ሁልጊዜ አገሬ መኖር ነበር ምፈልገው፣ መውጣት አልፈልግም ነበር። በዛ አጋጣሚ ግን መውጣት ስለነበረብኝ ወጣሁኝና እንግሊዝ ሀገር ሴትል አደረኩ ማለት ነው። እዛ ስትሄጂ የነበረው ሁኔታ እንዴት ነበረ? ማለት አሁን እንዴት ነው ፈልገሽ የወጣሽበት ወይም ፈልገሽ የምታደርጊው ነገር ሲሆን እና ሁኔታዎች አስገድዶሽ ስታደርጊ አንድ ነገር አንድ ነው ብዬ አላስብም የሚሰጥሽ ስሜት እና እዛ ለንደን ስትሄጂ የመጀመሪያው ስሜትሽ ምንድን ነበረ የተሰማሽ? የመጀመሪያ ኢሮፕ ስትሄጂ በጣም ያንግ በጣም ወጣት ስለነበርኩኝ አይ ዶንት ኖ ዋት ቱ ኤክስፔክት ምን እንደሚጠብቀኝ አላቅም ነበር እዛ ሲሄድ ማለት ነው። ግን ያጋጣሚ ሄድኩባቸው ቤተሰብም በእኔ እድሜ ግሩፖች ልጆች ስለነበሯቸው ወዲያው አዳፕት አደረኩኝ ለመድኩኝ።
ኤርትራያን ፋሚሊዎች ነበሩ እና እነሱ ጋር ነበር ያረፍኩት ቤቴን እስኪ ስትረት ይቦስ እኩያ በቃ ወዲያው ነው ሳመር ነበር ቆንጆ ሲዝን ነበር ከተማውን የውጥ ያሳዩኝ ነበር እና ለምድኩኝ ሌላ ፋሚሊ ያገኘው ማለት ነው እንደነገርኩሽ ተውሎ ሴትላረካለሁ ለምዳል ለማጣነ እና በዛ አለፈ ከዛ በሶስተኛ በአራተኛ ወር ውስጥ ትምህርት ቤት ወይም ስራ መምረጥ ነበረብኝ ከሁለት አንዱ እና የተቀመጥኩባቸው ፋሚሊ ምን ጠየቁኝ ምን ማድረግ ነው የምትፈልጊው ስራ ፈልገሽ መግባት ነው የምትፈልጊው እና ገንዘብ ማግኘት ወይስ መማር ሲሉ መማር ነው የምፈልገው አልኩኝ ከዛ ኮሌጆች ያው እኔ ኩዮቼ ስለነበሩ ይሄድን ፍለጋ ወጣን እና መማር የምትፈልጊውን ሲሉኝ ሆቴል ኤንድ ቱሪዝም ወይም ፋሽን ነበር ፈልገው የነበረው እና የሆቴል ኤንድ ቱሪዝም ሌት ሆንኩኝና ቦታ አልነበረም ስለዚህ ለንደን ኮሌጅ ኦፍ ፋሽን እዛ ገባሁ ማለት ነው አይ ፋሽን ኤችኤንዲ ኮርስ ወሰድኩኝ ከዛ አፕግሬድ አድርጌ ወደ ዲግሪ ኮርስ ወሰድኩኝ ሴንት ማርቲን ማለት ነው እና በቃ በፋሽን ወስ ማይ ፋሽን ከልጅነቴ ጀምሮ ወደው ስለነበረ በሱ ላይ ፎከስ አድርጌ ጨረስኩኝ ደሰድ የዛሳድ ላይ እንዴት ነው ትንሽ አልንተናልሽም አላምታታሽም ስራ እየሰራሽ ገንዘብ ማግኘት የምትችበት እድል አለ ዞሮ ዞሮ ሰው የሚማረው ያው ፓሽንሽ ወይም ደግሞ የውስጥሽ ፍላጎትም ቢሆንም እንኳን ተምረሽ ገንዘብ ነው ማግኘት የምትፈልጊው ህይወትሽን መለወጥ የተሻለ ነፃነት ማግኘት ነው ፋይናንሻል ፍሪደም ማግኘት ነው ሰው ብዙ ጊዜ የሚማረውና የዛሳት ላይ ትምርት ይሻልሻል ወይስ ተቀጥረሽ መስራት ነው የምታስቢ ሲባል እንደው ተቀጥሮ ለመስራት አላሰብሽም ነበር አላሰብኩኝ እነ አላሰብኩኝ ምክንያቱም ልጅነትም ስላለ በማር ወደፊት ለሚመጣው ረዘም ላለው አመት እንደሚደግመኝ አወቅኩ ግዜ ገንዘብ ብቻ አይደለም ለሰው ልጅ አምሮ መብሰል ያስፈልጋል የራስሽ ሆነ ዕቀት እንድትገነቢ ያስፈልጋል አይደለም ስለዚህ መማሩ ለራሴ እንደሚጠቅመኝ ለፊውቸር ፕላን ለማስበው ነገር ድሪሜን ለማድረስ ግዴታ መማር እንዳለብኝ እና የምፈልገው ፊልድ የራሴ ፕሮፌሽን እንዲኖረኝ ስለፈለኩኝ በቃ ያ የመረጥኩት ስለሆነ ፋሽን ኢንዱስትሪ ውስጥ ደግሞ ዩ ስታዲ ማርኬቲንግ ተማሪያለሽ ቴክስታይል ፓተርን ካቲንግ ኦል ፉል ቢዝነስ ስታዲ ተማሪያለሽ ሁሉንም ነገር ኢንክሉድ ነው የሚያደርገው የፋሽን ኢንዱስትሪ ውስጥ የሚመለከተውን በሙሉ ማለት ነው ስለዚህ እሱ እንደሚጠቅመኝ ስለመረጥኩኝ በሱ ውስጥ ገባሁና ቀጠልኩኝ ትምህርቴን and then it's not only that በእኛ ሰዓት ላይ ደግሞ ግራንት ይሰጥ ነበር ስለዚህ አትቸገሪ ማለት ነው አይ አፕላይ ግራንት እኔ በቃ it's a favor of god ነው መለዋመሽ ብዙ ሄደው መማር ያልቻሉ መቆም ያልቻሉ በጣም እንዲያውም ዲሞራላይዝ የሚያደርጉ ብዙ አመት የቆዩ 18 አመት 10 አመት ምናምን ይጠይቁኝ ነበር ምን ማድረግ ነው የምትፈልጊው ሲሊንግ አሁን እንደዚህ ፋሽን ኢንዱስትሪ ከራሴ ቢዝነስ መጀመር ፈልጋለሁ ምናምን ሲል ድሪም ኦን ነው የምትባዩ ምክንያቱም you are black ሚል ማይንድሴት አላቸው ሴት ነሽ ከዛም ደግሞ የሚገርምሽ የራሳችን ሰዎች ናቸው እኮ ነጮች አላሉን እና ብዙዎቹ መጠይቃቸው አሁን እንደዚህ ያደርጋሉ ስትይ ኦ ኢትስ ኢምፖሲብል እኛ እኮ 10 ምናምን አመት ኖረን ምንም ነገር አችም ማድረግ አልቻልንም you know እህቶቼን ወንድሞቼን አመጣለሁ ምናምን ቢየም ስነግራቸው ማለት ነው አይቻልም እኛ እኮ ስንት አመት ኖረን ልጆቻችንን ማምጣት አልቻልንም ልጅ ሞራልሽን ሊነኩም ይፈልጉ አሉ ግን ተቀብየው አላቀም የሚገርምሽ ነገር I always believe in God and I always believe God make a favor for me I'm just a believer I'm not low እና እግዚአብሔርም ደግሞ አላሳፈረኝ የሚገርምሽ ነገር favor ነው ወዲያውኑ grant አገኘው አስቢው ለንደን ሄደሽ በሶስት አራት ወር ውስጥ grant ማግኘት impossible አይደል grant አገኘሁኝና I get a lot of money ስለዚህ as a student ምንም ሳፈር አላደረኩኝ ትምህርት ቤት ይከፈልልኛል ፖኬት መኒ አለኝ ስለዚህ ኢንጆይ አድርጌ ትምህርት ቤት የተማርኩት ማለት ነው የሚያስፈልገኝ ለትምህርት ቤት የሚያስፈልገውን ነገር ሁሉ ማግኘት ይችላልሁኝ ትራንስፖርቴሽን መኖሪያ ኤቭሪቲንግ አይ ሃብ ስለዚህ እግዚአብሔርን ያመሰግኑት በቃ ደስ ኢንጆይ አድርጌ የተማርኩት አዎ ስለዚህ እዛ ገባሽ ያንን ሙሉ ፓኬጅ ያለውን ትምህርት ተማርሽ ልብስ እንዴት እንደሚ ዲዛይን እንደሚደረግ ፓተርኑን ሁሉን ነገር ማለት ነውና ልክ ስትወጪ እንዴት ነው ወደዚህ ቢዝነስ የገባሽው ማለት የታናንድ የተማርናቸው ነገሮች መሬት ላይ ማውረድና ገንዘብ ማግኘት ትንሽ ሊከብድ ይችላልና ከዛ በኋላ ወደ ስራው ዓለም እንዴት ተቀላቀልሽ የኔ እንደነገርኩሽ favor of god again ምክንያቱም ልክ እንደ ኮሌጅ እንደጨረስኩ አብሮኝ ማሩ የነበሩ ልጆች በሙሉ
لبزو كمبانيوش أبلاير قوال سرا إننا سينغروين هاي سلاسة أبليكيشن أسقبان سرا يلمنا ميلسي دولو لي مالتنا إننا نيدمو يان ساعت لاي ناثنا باتين كإثيوبيا ودى يوكي وسجاجون أبر سلزي تايم كنا سوغان أبر مسالة في فلوكوت سلزي ألتشوكول كنيم تنش مرة قعدت كن نسوق عايم عسل فل فلكم على ثنو كن بقعد عمي ميجر مش نسوس ندم تثلك على تلك بيت مو بسارك بيت إنفورمش مارك نبرة بيننا لذا قد وقت شيء بقعد عمي ما دنك أو ديزاينر برلك أو ماجنيه مش من برلك بجس نجنيش زين لندن بيت يا كوابي نور قاعد لهم ملك هامي بالا ديزاينر نو he produces garments for film industries, the movies industry, for BBC. He does bridal sisaral, evening gowns sisaral. Na, who le college malf bas atla yad na kuti mihe do designer na, but I'm gobas designer na. Na, yagadam berle agenyo. But I just walk bank heje ganzabla motak na motak. Yagadam berle omwal. Kaza lipsen but I'm no madeng ko silo young lady mundo nam seri wale. Graduate fashion college nasi graduate hari gyalo. Because I was like, no, no, I was going to the bank, blah, blah. We didn't have to go to the bank. The reason is, I said, don't worry. I didn't have to go to the bank. I didn't have to go to the carpet with the furnish. I didn't have to go to the bank. Because I said, okay, I was like, I said, I said, Yes, ikan ringgal. Ina ker, wala putih ke ikan. Why not alku? Yes, alku. Naga jamri sila ikan. Yes, like a dream. Koi koi koi. Ini, ya nak alku. I know. Fatkan abe malah tu. Again, shalku. Kena tu saving ni awat tau sila napa. I need the money and I said okay. From the next day. Masa tu betas mama tu. Bedomos. I can't remember. How much it was? Thousands of pound. Maybe it's a source to ship, pound, and that's in a garden. Okay? And now, I was very happy the next day. And then, when I was in my life, I was like, I'm going to promise you. I don't know. So I work as a family. I'm going to design and sell it, pattern, I'm going to sell it, church, I'm going to sell it. So then, the next day, I'm going to sell it. And now it was another drama. وند متاق امیسلی است مالات نه استاد چاوتین من دنیت فتارم استودامو لکن دکه با the next day بو سدین افیسون اسرع کمین تیلو هنو مگه بیام چاو ورکشاپ دامو تا چاله من آمن اسایه کذا سود ماتریال مجزاتی بود اصلا نبر کاستمریت مدت علتش نه این گارمنت رو بذم میمیری راثلپس اسستین نه هیده مالات نه کذا اشی سمت مدت اصل کیات هلی میشیال کد و تو هیده کذا سود تو هیده حالا كتني ساعة وعلى بر مدريت الرد بابوينت متي متعبت بوتيكنو كذا تكفته وندني مدو كذا ستة ولو كبا كذا اندزين دزي لبسنا برينسي لينو نيم السلين لمستوي من أمبيك ليرك مسلمي أوكي ألكون أي هاند أوفر دكامة دي هنا نا سمونا كاو كذا سنتك أبلو وده في دينغ رومس هيد إسكيوز ماي مالك جمر كوي يسير كفل سلون بفوزهم رومات قبام بفوزهم سلو زكتوين ريفيوز قبام كذا بحالا كتبش دي موتا ثالي بمنام فرعوت قباش بشاين قبين مت اقات مسل فرعوت اسكيوز مي موتا ثالي بموتا ثالي بكفيتين رومالا لوم والتنا كذا سوبي شراش توت ما جا درقو وطوك اللي فيلين علي No way, Alkuta. No way. You have to get out. Mota tala bekasi. Dahun hingli sekuat tasar nap. Yani dahun dahunu. Ada negara kita kayu ralahun mana negara cium dan nusain itu sewujud malatno. Kerja mota tala befitum bek abek ama ma berdensi. Koya saya shalom nama pulu tulu lilu sunhida malat. Alusan. Mana resim malas. Kaza buhala subali betul mata, buhali betul si mata. Customer mata sila ngan ada lim sese tan wand matu. Tuk mae jari ni, ahunu nama hidun design customer kalle. Mas sila ngan mas, bek allah lu sila ngan sese tan hisowi an dihona weird dihona negar misal awak negar binori sila sab koi. No no no, design itu customer uch kalu hani. Kan tega mazrat al filgam hidun filgu biye borsain esko. Dia rebak sibilang bahu sumar ko. Buhala asal dang, in design design sewoj allu. Then I promise you, let tengah band design negar involve la rak shimale. كذا قد إيه كسجارة سرعة سجابة مسرعة بس أتلاقي كاستمر وش معنيت جمل قابشة كاستمر وش يمتعلو
እና ዋጋው በጣም ውድ ስለሆነ በጎን ጠይቁኛል ለኛ ትሰሪልን ትሻለሽ ለራሳችን በፕራይቬት ትሰሪልን ኮንትራክቱን መሰጥሽ ልኛል ቢያቅ ግን እሱ አሁን እንት ነበር ችግር ይፈጠር ነበር አይ ኖ ኖ ነገርኩት ምክንያቱም አፎርድ አያረጉማ ያገሬ ሰዎች ስለሆነ ነገርዋለሁ ፍለፊት ስለተወደደባቸው ባንተ ዋጋ ሊሰራ ልቅና ይሰጣቸው አላሰጠም ካልቻል ግን ከቤት ልስራላቸው ስለው ኖ ፕሮብለም ፓርት ታይም ጆብ ይሆንሻል በቃ ዊ ቢኬም ላይክ ፍሬንድስ ገባሽ ስለዚህ ቀና ልብስ እንዳለሽ ሲያቁ ያመነኝ ባንድ ቀን ሰው ለሱ ትልቅ ነገር አላለውበትም ጎ ሄድ ነው ያለኝ እሺ ስሪላችሁ ይለኛ ማታ ደሞ ቤት ስጋባ ከሱ ሲጨርስ የብዙ ሀበሻ ሰርጎች ሰራ ነበር የመልስ ልብስ የራት ልብስ የሙሽራ ልብስ ምናምን እየሰራን ከሱ ጋር ነው ኤክስፒሪየንስ ጌን ያደረኩት ማለት ነው በዚህ ሰዓት አሁን ቤተሰቦች ዘለንድ ነበሩ ወይስ አዲስ አበባ ነበሩ ስለዚህ ከነሱ ጋር ራሱ ያንን ሰፖርት አገኘሽ ቤተሰብ ማለት ነው በጣም በጣም ኦኬ ስለዚህ አሁን እዛ እየሰራሽ ጎን ለጎን ደግሞ እዛ ደንበኛ ሆኖ መተው ግን ደግሞ ያንን ያህል ብር መክፈል ካልቻሉ አንቺ ጋር ይሰሩ ነበር ከዛ በኋላ እንዴት ነው ሙሉ ለሙሉ ወጥተሽ ወደ ራስሽ ስራ ይገባሽ ከዛ አንድ ስቴጅ ላይ ከሱ ጋራ መስማማት አልቻልኩኝም ትንሽ ሰውሰም ኢሹ ሲያመጣ አልፈለኩኝም ከሱ ጋር መስራትና ጥዬ ወጣ እና ሌላ ፋሚሊ ማቃቸው ነበር ትልቅ ፕሮፐርቲ ኬንዚንግተን ሃይ ስትሪት ላይ ፍራንሲስ ዳና ከመኖርበት ፊልፊት ትልቅ ቢልዲንግ አላቸው ወደ 18 ፕሮፐርቲ ውስጥ አለው ኬንዚንግተን በጣም ኤክስፔንሲቭ ኤሪያ ነው ቬሪ ኤክስክሉሲቭ ኤሪያ ነውና እነሱ ደግሞ አደራ ሰጥቶኝ ቤታቸውን ተጠብቅላቸዋለሁ ይሄድኩኝ አያራስ ካፒታል መስኮት ከፍቼላቸው ወጣለሁ ምናምን ኦኬ እና የሚያስከራይም ገዘቡን ዲፖዚት አሰርግላቸዋለሁ አዘ ፍሬንድ አዘ ፋሚሊ ማለት ነው አሁን አንዴ ሲደውሉልኝ እኔ ከስራ ጥዬ ወጥቻለሁ እሺ ከዛ ጥሩ ግጥምጥሞሽ ነው አዎ ገጠየኝ ፌቨር ነው በቃ ሳስበው ብዙ ምንም ስትራግል አላደረኩም ለማለት ነው እግዚአብሔር ይቶኛል ማለት ነው ከዛ ዛሬ ስራ እንዴት አልገባሽም ስራ ሲደውሉ ቤት ሄዳለሽ ሲባል አሞ ይመስሏቸዋል ሲደውሉልኝ ነው ሰውየው ጋር አትንጂ አስቸገረ ምናምንና አም አውት ከሱ ጋር መስራት አልፈልግም ስል why don't you start your own business እሺ then i said አላሰብኩኝም እንጆይ ያረኩ ነው ምክንያቱም ብዙ ኮስቲም ይሰራል ቲያትር ወተን ሄዳለን ፊልም ኢንዱስትሪዎች ጋር ብር ሄዳለው የሚሰራቸው ካስተመሮቹ በጣም ደስሉኝ ማወቅ መማር ፈልጋለሁ ገባሽ ለነገሩ ሰርቻለሁ ኦልሞስት አንድ አመት ተኩል ምናምን አልፎኛል ጥሩ ጊዜ ነበር ያሳለፍኩት እና ሲሞክራለሁ በያሰብኩኝ ያው ፕራይቬትሊ ደግሞ ጀምራለሁ ፓርት ታይም መስራት አዎ በሚያቆሽ ሰዎች ማለት ከዛ ዛው ኬንዚንግተን ሃይ ስትሪት ውስጥ ዛው ቤት ውስጥ ተሰጠኝ ቤስመንት ተሰጠኝና ስራሽ ለምዛት ጀመርም ስባል ዛገባው ከዛ እንደዚህ ሁፍ ማቃት ደሞ እንግሊሽ ፋሚሊ አይሊን ስፖንስ ስፔንሰር ምትባል ጉድ ላይፍ ማጋዚን ፓብሊሸር ናት እና እሷንም እንደዚህ በፕራይቬት ፓርቲ ሲኖር ሙቪ ስታሮች ያሉበት እና ፕሪንሰስ አን ያሉበት እንደዚህ ያለቀ ሃይ ክላስ ሶሳይቲ እንግሊሽ ያሉበት ትጋብዘኛለች ማለት ነው በየክስ ኦኬዥኑ ከዛ እሷ ሺ ዘ ዲዛይነር ያለች ስታስተዋውቀኝ እነሱ ካን ዩ ሜክ ሚ ዲስ ኢቭኒንግ ጋውን can you make me this get the value satasibu client bizu build adarokuñ high society nacho zafanyoch yallu movie staroch yallu tilalik sewoch nacho malet no selezi indiyam nessu ke boutique hedo kemigezu made to measure special order astedergu siserra party let lelaw so tedegagami libs libso bacho aymetal they want to be unique selezi they pay you a good amount of money as well you see ለነሱ የተለየ በፈለጉት ዲዛይን በፈለጉት ከለር በፈለጉት ሳይዝ ለሚሰራላቸው አራት አምስት ጥፍ ነው የምትከፈው ማለት ነው ስለዚህ በቃ እሱ ቢልድ አድርጌ እዛው ኬንዚንግተን ሃይ አሴሻል ቢዝነስ ካርድ ነው ኦኬ አይ ስቲል ሃቭ ዘ ኬንዚንግተን ቢዝነስ ካርድ እና እነሱ ነው ሙቪ ስታሮች ፊልም ስታር ከዛ በመጋዚን ላይ መውጣት ጀመርኩኝ ኤቭሪ 3 ማንስ ከለንደን ዲዛይነሮች ጋር ሺ ሃድ ጉድ ላይፍ ሆቴል good life magazine ሁለት ሆቴል የሚገባ አለ እንደገና ደግሞ በየትላልቅ ሱፐርማርኬት ውስጥ የሚሸጥ ማጋዚን አለ good life magazine ማለት ነው እና በሱ በቃ ትላልቅ እነዚህ ሴሌብሪቲ ነው የምታደርገው የሚለብሱት ልብሴንም ዝም ብሎ ተራሱ አይደለም የሚለብሰው ማጋዚኑ ላይም ለማውጣት ማለት ነው ስለዚህ እየተደወለልኝ ኦርደር ይሰጠኛል ሰራለሁ ከዛ ያጋጣሚ ለቀጥል አርቀጥ ይቀጥያው ጥያቄ ነው መጥቶልኝ ነው ያ እዛ ኬንዚንግተኑን የቢልዲንግ ባለቤቶች ደግሞ መጥተው ሱዳኒስ ፋሚሊ ናቸው እና ሱዳን ኤርዌይስ ቲኬት ሊገዙ ለአሬንጅ ለማድረግ early morning መጥተው አስታውዲ ፌበር አርግልን ሱዳን ኤርዌይስ ሰጂኝ ይሉኛል
I'm not even dressed. I was in my pyjama and pyjama gown. Then I said, okay, ahunu no mehed neberabacho malet no ish biye adarasqacho. Na hailing ya zanabi zamba neber, selezi ne mekinas kuje tabakacho allo. Lemelsacho felike malet no. Na kaza gabto yaru yalu Sudan Airways overweight slohunu le hostesochu uniform le manye techegrow. Discuss siaragu isamanna bemahal inde designer lich ko nya ga indezi sira jemrallech special order metsera asi yetallech ndiyam sonat yemettachin de nya ko indet metta bezi zina blan baqa duf fermi order hailing asna sonat yemettachin tirwat ibalal ene indet kene pijama ilu laula kapot lebishallo gen pijama chama amne yarku tulu meza asgebat segebat sibal insist aragu baqa it's okay biye gabo ماشي لا بيجاما سلالبش ما شاء الله لا كابورت ادرب يالو دابا لين طيقوني ديزاين لسري اللي انت شيالش ويالو اهو شلالو بيي ثلاث امراج ديزاين سامبل ጨርቆች ابيتين اورጋናይዝ አድርጌ ያቀርኩላቸው የመጀመሪያ ኮንትራክት የመጀመሪያ 56000 ፓውንድ ያገኘሁት ከነሱ ነው ማለት ነው በዛን ሰዓት እንደ 1 ሚሊዮን ቆጠሪ አዎ እንዴው በጣም ብዙ ብር ነው አዎ በዛን ሰዓት ላይና ወዲያው በቃ ሳምፕሎችን አሰራሁኝ እኔ ሰራተኞች ስላልነበሩኝ ያው ፋሽን ኮሌጅ ይያለሽ ወርክ ኤክስፒሪየንስ ምን ሄደባቸው የቱርክ ፋክተሪዎች ነበሩ ሶ አይ ዲዛይን አይ ሜድ ዘ ሳምፕል አይ ሜድ ዘ ፓተርን ከዛ በኋላ ለነሱ ደግሞ ፕሮዲስ እንዲያደርጉ ሰጠኋቸው ማለት ነው ሶ ዳት ዋዝ ዋን ኦፍ ዘ ቢገስት ኦርደር ዘ ፈርስት ኦርደር እሱን ካገኘሁ በኋላ I said okay now I need a shop ብያሰብኩ ምክንያቱም በፕራይቬትም ክላይንቶች እየበዙ መጥተዋል ስለዚህ ማድረግ ያለብኝ ጥሩ ሃይ ክላስ ያለበት ሶሳይቲ አካባቢ መሆን አለበት ብዬ ኤጅዋ ሮድ አረቦችም ሀብታሞችም ትላልቅ ቤቶች ያላቸው የሚኖሩበት አካባቢ ስለሆነ እዛ ቆንጆ ቡቲክ እሷንም አዛይ ድሮ ሾፕ ስትኖርም ብዬ የሳልኳት ስል ነበረች መሽውሩም እንደዚ በሯ እንደዚ እና ቢቻል ልክ እንደ ሰራሁበት ሰውዬ ወርክሾፕም ያለው ብዬ ያሰብኩት ነበር ያጋጣሚ ያገኘሁትም ስቁሷናት ኤግዛክትሊ ዲዛይነር ሰራበት የነበረ ከኋላ ወርክሾፕ ያለው ኤችዋር ሮድ ሼክ አለሙዲን በዛ በላይ ቤት አለው በዛው ሰፈር ማለት ነው እና እዛ ጀመርኩ ስራዬ ማለት ነው አሁን በዚህ ሳል ላይ እንዴት ነው አልፈራሽም ነበር ማለት አልፈራሽም ነበር ስለሽ ኦልሬዲ በቃ ደንበኞችን ይዘሻል ገቢ ያገኘሽ ነው ትልቅ ገንዘብ ነው ዲል ያደረግሽው ከሱዳን ኤርላይንስ ጋር አሪፍ መተሻል ግን ደግሞ በቃ በቂ እኮ ነው ማለት በዚሁ ላይ መኖር እኮ ይችላልው ብሎ የማሰብ ከዛም ጋር ደግሞ ገነ አዲስ ነገር ስትሞክሪ ውስጥሽ ውስጥ የሚፈጠር ፍርሃትም የነ የተለየ ስሜት ይኖራል ያስባሉና እንዴ አይነት ነገር አላጋጠመሽም ነበርኩበት የመረጥኩት ሰፈር ኤችዋር ሮድ ይባላል ኮኖት ስትሪት 12 ቁጥር ነበርች ሱቄ ማለት ነው እዛ አጠገቡ ደግሞ ኢትዮጵያን ኮፊ ኢንተርናሽናል ኮፊ ሮስተር ነበር ፓኪስታን ስለዚህ ዳትሱን ነግርሻለሁ ሌተር ዋይ ሱቅ ያጠገቤ ነበር ሮስት የሚያደርግና ካባው በሙሉ ኃይለኛ ኮፊ ነው የሚሸጥሽ ከታች ከመንገዱ እሱን ኮፊ ሸጥቶ ነው ኮፊ ለመጠጣት ነው ሄድኩት ደ ኔክስት ዶር ደ ኮፊ የሚሸጣው ሰውዬ ሄ አስሚ ምን ፍለጋ መጣችሁ ህንድ መሰልኩት መጀመሪያ ጸጉሬ እንዳንቺ ረጅም ነበር በፊት ደሞ ባህል ከዛ ኢትዮጵያ ቢነኝ አልኩት ከዛ ስለ ኢትዮጵያ ኮፊ ተነጋገርን እና ነገርኩት አም ፋሽን ዲዛይነር አም ሉኪንግ ፎር ስሞል ቡቲክ አልኩት ሜን ሮድ ላይ በጣም ታክሲ ይወደዳል እና እንደዚህ ደበቅ ካለ ከቤት ድረስ እየመጡ ስለይሰጡኝ ስለነበር ኦርደሩ አሁን ጠጋ ያለም እዚህ አካባቢ ቢሆን ግድ የለም ስለው ኔክስት ዶር ብሎ ካለ ኤጀንት ነው ያገኘው ሱቋን ሁሉ ራሱ ባለቤቱን ጋር ታና ያገኘው በጣም ነው የሚገርመው ስለዚህ ነው ፌቨር ኤን ፌቨር ኤን ፌቨር ማለት ሁሉ ግን እዚያብየር ፌቨር ነው ማለት እና ፍርሃት የሚባል ነገር አልተፈጠረብኝማ አልፈራም መፈራው እግዚአብሔርን ብቻ ከዛው ብቻ አልፈራም ዋናው ደሞ እሱ ነው እና ለጠየቅሽኝ ነገር በስራ ነገር ላይ የሚያስፈራ ነገር የለም እስከሞከርሽ ድረስ ማግኘት ትችያለሽ መስራት ትችያለሽ ደሞ ያጋጣሚም ደሞ የዋልኩበትም ሁኔታዎች በሙሉ ሁልጊዜ እንደነገርኩሽ አሁን ዘ ጉድ ላይፍ ማጋዚን ፓብሊሸር በጣም ብዙ ጊዜ ታጋለጠኝ ነበር ለሚዲያ ማለት ለማጋዚኖች ሙቪ ስታሮች ያሉበት ፊልም ስታሮች ያሉበት ልብሴን ያስለበሰች ታወጣልኝ ነበር ማጋዚን ላይ ስለዚህ አጋጣሚዎቹ ራሱ በሮች ከፍቶልኝ ነበር
በፊትም የተሰራሁበት ዲዛይነር እንደነገርኩሽ ፊልም ኢንዱስትሪ ውስጥ BBC የተለያየ ካምፓኒ ሰራ ስለነበር እንደነዘኔ በደዊና አቃታለሁ ፐርሰናሊ ኦኬ እዛም ሱዳኖች ፋሚሊስ ስለነበረች አቃቸዋለሁ ስለዚህ ፍርሃት የሚባል ነገር አልነበረኝም አክቹአሊ አይ ዋንት ቱ ትራይ ሞር አንድ ነገር አቺቭ ሳረክ ሌላም ለካ አለ ብዬ የመቀጠል ወደፊት ለመክፋትና ወደፊት ደግሞ አገሬ የሚመጣበሳለ ኢትዮጵያንም ፋሽን ኢትዮጵያንም ፕሮዳክሽን ኢንተርናሽናሊ ሪኮግናይዝድ እንዲደረግ በተለያየ አጋጣሚ ኢትዮጵያውን በረሃብ በችግርኛ ረሃብተኞች አይደለንም እኛ ደሃ አግሮች አይደለንም ኢትዮጵያ ስትባል ማለት ነው እንሰማ ነበር እኛ በሄንበት ሰዓት ላይ ረሃብ ነበር ከበሽ ኢትዮጵያዊ ነኝ ስትይ ቀጥታ የምትጠየቂው ጥያቄ ምን ነበር ስለግባለ ትበላላችሁ ትበላላችሁ ረሃብ ነው የምትባዩና ኢትዮጵያ ግን ረሃብ ሀገር አይደለችም ትልቅ ሀገር ናት ታሪክ ያላት ሀገር ናት lots of resources ያለን አገሮች ነን እኛ ደሃ ሀገር አይደለንም ደህነት አንዳንድ ጊዜ ከጭንቅላት ጋር ያያዛል ካምሮ ጋር ያያዛል ሊሚት ካደረክሽ ራስሽን ይሄ ነው ብቻ ነው የምችለው ይሄን ነው ብቻ ነው ማቆ ከዚህ ማለፍ አልችልም ወይ ፍርሃት ውስጥሽ ከከተትሽ መሻገር አትችይ ማለት ነው ስለዚህ እኛ እንደማንኛውም ዓለም ላይ እንዳለው ሰው ምንም የሚያንሰን የሚጎለን ነገር ስለሌለ ፍርሃት የሚባል ነገር የለም በጣም ደስ ይላል ስለዚህ አሁን በጣም በሚገርም ግጥምጥሞሽ እዛ ቡና ለመጠጣት ሄደሽ ካጠገቡ ሚከራይ እንትን ቡቲክሽን ከፈትሽ ከዛ በኋላ ስራውስ እንዴት ነበር ምን የተለየ መንገድ ሄድሽ ኦኬ እዛ ደሞ በመሆኔ ዘ ሚድል ኢስት አረቦች ሳመር ላይ የአረቦች ሰፈር ነው ኢጅባር ሮድ ማለት እና በዛ አጋጣሚ መጀመሪያ ከንዝንተን ያለሁን ጀምሮ የሱዳኒዞቹ ፋሚሊ ውስጥ የሚሰራ ለሳውዲ አረቢያ የሚሰራ ሰራተኛ ተከራይቶ ይኖር ነበር እሱ ማን ኢንትሮዲዩስ አደረገኝ የሳውዲ ፕሪንሰስ ሼኮችን አስተዋወቀኝ ሮያል ፋሚሊ ሴቶች ፋሚሊዎች ማለት ነው እና አልበርት ሆል የሚባል መዘነት ፍሎሩ ላይ ቶፕ ፍሎሩ ላይ እነሱ ነው የሚኖሩት ኦኬ የነሱንም በኋላ አመጣልሻለሁኝ እዛ ከገባሁኝ በኋላ ከኩዌት የኩዌት ሮያል ፋሚሊዎች ሲያልፉ ያሉ ብዙ ጊዜ ሚድል ኢስት ኢስ ኮመን እነሱ ሜድ ቱ ሜጀር አሰርተው መልበስ ይወዳሉ ከቡቲክ የበለጠ የራሳቸው ጨርቅ መርጠው ማሰፋት ይፈልጋሉ ኦኬ ስለዚህ የነሱን ካስተመሮች ቢልድ ያረኩ ስመጣ ኩዌት አገር ውስጥ ሼኻና ሽሜያ ተባላለች የሮያል ፋሚሊ ኢንቫይትድ አደረገችኝ እና ናስር አልሙላ የሚባል ፋሚሊ ስፖንሰር አድርገውኝ ሾው እንዳሳይ ኩዌት ተጋበዝኩኝ እሺ ይሻገጣም እዛ አካባቢ መሆኔ ማለት ነው ኮግናይዝ ተደረገ ከዛ ኩዌት ሄድኩና ፋሽን ሾው አሳየሁ ኩዌት ሄጄ ፋሽን ሾው ሳሳይ በሼኳናት የከፈተችልኝ ስለዚህ ኦል ዘ ሚዲያ ኒውስፔፐር ሁሉ መጥተው ጋዜጣ ላይ አወጡን ማለት ነው እና ያ የኩዌት ጋዜጣ ደግሞ ሳውዲ አረቢያም ይሄዳል ሚድል ኢስት ይሄዳል ለንደንም አገኘሁት እኔ ከመሄዴ በፊት ኩዌት ኦልሬዲ ለንደን ያረቦች ሰፈራለ ኢጅዋሮ ይዘጋጃሉ እሺ ይላካላም እንደዚህ አስቴር ኩቹር የሚባል ከለንደን ኩዌት መታፋሽሽ ሁለት አሰተ ብሎ ኦልሬዲ ፕሮሞት መደረግ ጀምሬያለሁ ማለት ነው ከመሄዴ በፊት እና ቬሪ ሰክሰስፉል ነበር ኩዌት ሾው እንደ ኩዌት ሾው ላይ ወጡትን መጋዚን ደሞ አይታች የሳውዲ ፕሪንሰሷ ደሞ ያቀጣሚ እሷ ደሞ ስትፈልገኝ ያ ሰው ሳውዲ ኤምባሲ ሰራ ስለነበር እንደው እኛ ያለንበት ስራ ነው የጀመረችው ከንዝን ተናቃታሉ ይልን ያገናኘኛል ማለት ነው ስለዚህ ኤቭሪቲንግ የምታዩ ነገር ሁሉ ራሱን እየቻለ አንዱ አንዱን እየከፈተ ነው የሄደው መንገዱ ማለት ነው ይሄን ያህል አልታገልኩበትም ማለት ነው ኦኬ ከዛ ሺ ሳውዲ ፕሪንሰሷ ሺ ዋዝ ሰርፕራይዝ ያንግ ሼኮ ሮያል ፋሚሊዎች አሉ በብዛት አሉ ግን የመስራት ፍላጎት የላቸውም የማወቅ ፍላጎት የላቸውም እና እኔ አንድ አፍሪካዊ ኢትዮጵያዊ በሌላው ቤት ማለቴ በሚድል ኢስት እንደተለመደው በታችነት ሊያሳዩ የሚፈልጉት ብዙ ኢትዮጵያኖች ደግሞ ሄደው የቤት ሰራተኛ ተለያየ ነገር ስለሚያገኙአቸው ንቀት ያደረባቸው ህዝቦች ስለሆኑ አሁን በዚህ ሲታይ እስቲ ፈልግና አምጣልኝ አለችው ሄድኩኝ እና እሱ ሼኳ ጋብዘችኝ አደነቀች ኢትዮጵያ ሆነሽ በእንግሊዝ ሀገር እንደዚህ ማየቴ በጣም አም ፕራውድ ኦፍ ዩ እኔ እህቶቼ ካንቺ እንዲማሩ ፈልጋለሁና ሳውዲ አረቢያ መጥተሽ ከእህቶቼ ከኔ ጋር በሰሪ ስትለኝ ሳውዲ ሚያስ ከዛ ሳውዲ እንኳን መሄድ አልፈልግም ዴ ቬሪ ስትሪክት መሸፈን አለብሽ ማለት ነገር አለውና አይ ዋዝ ኖት ኢንትረስትድ እዛ ለመሄድ ማለት ነው ከዛ አማራጭ ሰጠችኝ ዱባይ እሺ ዱባይ ስትለኝ የስ አልኳት ዱባይ መሄድ ይችላል
نا دبي هيجنا هاي كلاس يهونه مول فلقش عبرن سرعة مجمر إن شاء الله لأن دبي لشيء الشيء الكلنا ما في برجمان ميبال مول نبر زهير كون وافي ميبال مول نبر بزان ساعتين دهون تل دبي مول إمارات على نبرة زهير جمرت كون عندهم برجمان جنرال مانجرو مستر إساق ميبال سودانوي نبرة بزان ساعات سين he think you are young كيت تونو عند زينة وط اوكي بناتهم لندن مسرح كتشالكوين دبي غنا يعني مثل ما تعب ساعات سرونا واتس دبي بياسبكوين كباش يتشالال كزام لندن كسرايت مسرح تشلال انا لما يثني هيد كنت دبي ساي اسيد اوكي لوس اوف اوبورتونيتي بناتهم طرو مري يالاچو مرياچو ميفلغو عالم زوريا بمولو يامط اغرون بيولد ماركنو سلازي ياسبكوت الزمنور كسو مارالو مكنياتو اند اوف ذا داي اغري مغبات سلمفلك ممار افلغالو ما يتفلق على المواقف فلق على الدنيا ليميت يمي بالنجر إن ده ليلا هو كارله كاش أني ما سرعت مالشلو ليلا إكسبورتس كترشم ما سرعت إن ده متشي قبطونيا أوكي سلزي إكسبرينس سلف اللقط يا تمدي شيء فاشن شو نبر ميس وورلد بهير كوب it's joke ملي مسلي شلا من أقصي بس زعقت أمي إن ده كنا فاشن شو اللي درك ميس وورلد دبي متحكّت لك جولري كامباني كا برنامج هنا كوفي شوب نعجني وتي أقدامي. ماشي. كوردينيتي ميركو فاشن شوب. كذاك متو تاوك وين من السري متأسلين ده زبوتي كم لما كفت عصب علىهم ما ينتو فاشن بس نسلو. أو ندسو كونه why don't you bring your collection كلندن إن دبي فاشن شوب أنا سايي مالي. ماشي. it's like a dream أدلو. ناو. دمو يزنيم دبي لميريا سرسنا برا قدام تموش تصلا نا الشبيه كسوغارا ميس وولد متاتش بتن فاشن شو لندن تمليشي هيجي لبسوچين جي متاتشي غازيطاو لندن درس غبطوال يعني كامباني سم تتقسو غازيطا لا يوطا كانجليز هاجر بيب كاناتي اروشي توب توب ديزاينروش ناتشو بدبي تاوقو شوت حاله تبلو ايرپورت غار يال هوتيل است روتانا ميبال هوتيل است لك شو نبر كذا اني بزو كف على ركوت اوكي غن يالين نبرون كولكشن اني جي متشالو كذا غبشي لي غبشي لبسوچ اندي تكوس اندي زغاجو اريگه غبشي تنگيچالو لكا قنو مولو غازيتنيا انترفيو لي ارگين يرواراطال اني لت بيليش بهالا هوتيلو سيچگرو አስቀሰቀሱኝ ማለት ነው ከዛ እንዴ ማታ ኮሽዋል ጆርናሊስት ይፈልኩሻል ምናምን እሺ ብዬ ተነሳው ቀን እሺ በትሮሌ ወደ ሆቴሉ ሄድኩኝ ሆቴል ሲሄድ ቀልጧል ዲዛይነሮቹ አንድ 20 30 ሰራተኛ ነው ያላችሁ ሊያለብሱ ማለት ነው እኔና ትሮሌ ሳም በጣም ይወቃል ዶባይ ቁጣ የለብሽ ፖሎ ሹዝ ፍላት ጫማዬን አድርጌ ገባው ከዛ ሲያዩኝ እኔ ብቻዬን ነኝ ዋው አለና የጋበዘኝ ልጅ እሱ ሰራተኞች ማአት አሰለፈልኝ ከዛ ሚስ ወርልድ ያለም ቆንጆዋስ መጣ መጀመሪያ ፒክ ያርገችው እኔን ልብስ ነው እኔ ግን ሚስ ወርልድ መሆኗን አላወቅኩኝም እሺ ስለዚህ you have to wait አልኳት ምክንያቱም ሌሎቹ you have to wait ሲላት ተናዳ ሄደች ምክንያቱም ሞዴሎቹ they are so beautiful ሁሉም ቆንጆዎች ናቸው እና በኋላ ዞር ስል ካሜራማን እየተሯሯጠ ያነሳታል ምን አልሽ ኦ ማይ ጋድ አይ ሚስ ዘ ሳይን አሁን ግን ነው ማገኛት ከዛ ልጅ ጋር ሄድኩና አላውኩም እኮ ሷ መሆኗልና ከለከልኳት ስለው ሎሞር ያለና ሄዶ አነጋገራት የኔን ልብስ ወሰደ በጣም ፖፑላር ሆነ የሚገርምሽ ነገር የሌሎቹን ልብስ ስታይ አናቲ አጎርሺ የሚባል ሁሉ በጣም ብዙ ስቶን በጣም ብርቅርቅ ቡፍ ያለ ምናምን የኔ ግን small cut na baka fitted cut no simple and elegant okay my clothes are simple no the next day I was expecting in the arab watch designer the next day hotel arifi gazeta si gaba yene gazeta kaza paris gallery mi bal jewelry company alle
perfume منامنا مشيتو نسوم مغازي لا يي استير بق بولس سوس كيتو بتام دسالي اسي اسي سلازي نو مليش راساچنن ليميت مارق يلبنم او كل نغير يشالا اول ثينجز بوسيبل بتام كموكرش مادرق ماتشيو نغير منم نغير يلا اني غني تغنزبكوت بزو غزي من ፈልጋቸው ነገሮች ካወቀ በኋላ ያንን ምን ያገኝበት እድል ይመጣል ግን እድልና ያኛውን ምን ፈልገው ነገር ሲመጣ መወሰን ይኖርብናል መምረጥ ይኖርብናል ካለበለዚያ እንመላለጣለንና ያንን ልረዳችሁ ይያለው እስካሁንም ድረስ ደግሞ በዚህ ስራ ላይ ስትሰሪ እንግዲህ ያለበሻቸው በጣም ብዙ ሰዎች አሉ በጣም የድርሻቸው ስራዎች አሉና እድለኝነት ይመስለኛል ሰውን ማልበስ አይምሮሽ ላይ ያለውን ነገር ማልበስና ላንቺ የማትረሹ እና ማንን አልበሳሻል ሚስ ወልድን አልብሻለሁ ሊላ እና ማንን ስታንደርስ የሚባል ሞቢላ የሚሰሩ እና ባርብራ መተባል ሎትስ ኦፍ ሲንገርስ አይ ካንት ሪሜምበር ዘ ኔምስ ምክንያቱም መጋዚኖቹ ላይ ወጡ ነበር ዘ ጉድ ላይፍ መጋዚን ፓብሊሸር ኦልዌይስ ሺ ኢዝ ዲሊንግ ዊዝ ዘ ሙቪ ስታርስ እና ፊልም ስታርስ እንደዚህ ሴሌብሪቲስ ነው መታረገው Okay, Ricky mi bala hun zafay nebara hun behiwot yella. Yesu mi stena lebse nebara. Lots, mkniyatu eni garmentu no mesetat, swa albisa, mkazi lai thas wotta chwarlech. Okay, and saat lai, Bob mi bali ta wuk American movie stahal nebara. Kannesu gai misaru hullu actress wich imetu nebara, London. Na kannesu la ham celebrity party si derrek, kene gamet to lebsu ni yostur na, kasuke lebso zasho ula ita yallu. Okay, because only he garment no, he lives here. Matter, okay, as their company no, will advertise that again. Never mind, no. And this was a never. Leila Kazi, which Prince Charles, and I'm digging you. Never real. I sent this you on. And Good Life magazine. And Ricky pop star, which you mention, and pop star fashion show. Met Gabby, but at lie. Eileen Spencer, real, which Good Life magazine publisher. But met Gabby, at lie. I get invited in Royal Skirt, Royal Skirt, Royal which you. But I met Andy horse riding. It there regal. Zale buzu celebrities na high society English which you met allu. And you have to wear gloves, hat, dress. You want to show met there international show. No matter that no. You have to much show me. So those are the client that talking to guys because we are paru malatno. Because I used to dream and now, but I'm a maniac. Princess Diana and Malvas, but I'm a maniac. Unfortunately, I didn't get the chance because she died. She passed away. Njie bezaka wabila ina berne hot bzuoche ni vorbare kena peruna. Accessim li noring chil na peru kena tum Ireland and Dalkush, but I'm highly connected na ke thlalik family ochkara. Gen chance na lagen yonim. Gen yakatami Prince Charles. بمنو برت أبارتمنت وست تمرت أنا برا رويال رويال فري بالا كومباوندونا زاوست كالو بيتوش كونفرتد ونو فلات وشونال إن مرت وينين بيت تمرت إن برنس تشارلز إني بيت عندي متى كبالاس تصفو ماتا بمشيت بوستا درسن ببيتاتشن كذا بوستا أنت قبل كنا سايو إس لاجيريس بوستا نو كريم كلر نو ويس جولد رايتينغ كب باكينغهام بالاس منام بيتصافه نو جن كفتن سانو بو برنس تشارلز متو عندي قبني أشوف بيتا أشوف كادين أنا أشوف ميلنا برهنا أنا بقولنا إذا جوك نيم السرينج برو كفتش ما نيني لك يلا بوست ما نشتر بارغو ما تاني دمو نورمالي لندن بوست ما نيم تاوت أوهاتنو هيدمو ما تانو عند ساعات لندن زي كبابي سلزيت قبل كنا أباتيم يدرو بينك تمارين مهور سونو أباتين ساسايو أيننا كالت نمرو ترى في سال You didn't expect. We didn't expect. The next morning, security ochu ka palace ka Buckingham Palace. Metu malat metriat arto metu barilai. Kaza smart English man with a striped suit. You know, elegant English voice. Okay. So ndezi no blendeb da bil kan neparaun. نه نه آتشو تیسه جوک نکاباتی نگر کوچو ماتان دزیبلت اسکا باه چو بیت منامن که زمانالو این فیو دیس هاوس کیپینگ تمت عدله چالو نه بیتشن تملکت عدله چون از آتون از آتون مدرک عدله بتن everything they will check okay نه که زب و حالا من نم پارسیلند دلک قبل نی بیت نواری علیه نسو اون دعه به زن سمت سوسکی مت ادرس ماله تو تنگرین یا the house keeper she came She checked everything. Laura Ashley came to the shop. She was beautifully decorated. Everything is perfect.
ወደደችው አና ነገር ማድረግ ያለብኝና አናቀሳይች ሄደች ከዛ ያው ፕሪንስ ቻርልስ መጣ እናቴንም አባቴንም ሚታድርኩ 30 ደቂቃ ያህል ከኛ ጋር ቤት አሳለፈ ጋዜጣ ላይ ወጡን ማለት ነው ከሱ ጋራ እንዲያውም ኢትዮጵያ መጣለ ሁሉ ብሎ ለአባቴ ፕሮሚስ አርጎለት ነበር አሁን ንጉስ ነው እንግዲህ ያና ፕሪንስ ነበር ፕሪንስ ቻርልስ ነበር It was a good opportunity ነበር ያው ስትጀምሪ የጀመርሽበት መንገድ ነበር ከዛ በኋላም ደግሞ በልፋትሽ እንዲሁም ደግሞ ፈጣሪም ደግሞ ምርርቶሽ ብዙ ሰዎችን ብዙ ታዋቂ ሰዎችን አልበሰሻና ከሀገራችን ከኢትዮጵያ ሲያለበሻቸው ሰዎች እነማን ናቸው በጣም ብዙ ሰርግ አድርጋለ ለብዙ ሰርግ ሙሽራ ልብስ የሚሰራ ሙሽራ ልብስ ሰራለሁ አዎ ሰራለሁ ሙሽራ ልብስ ሰራለሁ የሚዜ ልብስ ሰራለሁ የራት ልብስ ሰራለሁ ኦኬ ኢትዮጵያን ኤርላይንስ ለኦፊስ ለለንደን ላሉት ለትንሽ ግሩፖች ሰርቻለሁ ዩኒፎርም ሰርቻለሁ ኢትዮጵያን ኤርላይንስ አንድ አይዲ ሱዳን ኤርዌይስ ዩኒፎርማቸውን ሰርቻለሁ ፉል ኮምፕሊት እንደነገርኩሽ ቅድም ከኢትዮጵያኖቹ ብዙ ጊዜ ሰርግ እና የመርስ ልብስ ያበሻ ቀሚስ ሰርግ ሲኖራቸው ሙሉ ሴት ሰራ ነበር ማለት ነው ኢን ዋን ኦፍ ማይ ክላይንት ኢዝ ሼክ አለሙዲ ሼክ አለሙዲ ሂ ጌቭ ሚ ኦርደር ሰጥቶኝ ለሱም ሰርቻለሁ ሰናይት ለምትባለች የእሷን ሰርግ ሲያደርግላት የሙሽራ ልብሷንም የሚዜ ልብሷንም ያበሻ የመርስ ልብሷንም ሁሉ ነገር እኔ ነኝ የሰራሁላት ማለት ነው በጣም ደስ ይላል ያ እና ከዛ ውጪ ብዙ ለንደን የሚኖሩ ሀበሾች ሚዜ ልብስ የሙሽራ ልብስ የራት ልብስ ሰርቻለሁ በጣም ደስ ይላል ያው አሁን ብዙ ሀሳቦችን ልናነሳ እንችላለን እንዳልሹ ዛሬ ሌላለሽ ማንነት ፈጣሪ እግዚአብሔር በጣም በብዙ መንገድ ረድቶሻል ግን እንደው ሰው ነሽ እና ብዙ ፈተናዎች ይኖራሉ የሚያጋጥሙሽ ጣውረዶች ይኖራሉ እንደ ሰው ምትጋፈጫቸው እና በዛን ሰዓት ላይ አስቴር እንዴት ነበረ ውስጧ ውስጥ የሚያጋጥማትን ጭንቀትም ሊሆን ይችላል መከፋትም ሊሆን ይችላል ግራ መጋባትም ሊሆን ይችላል እንዴት ነበረ ምትወጣው ያንን ጊዜ ምታደርጊው የራስሽ የሆነ መንገድ ነበረሽ ያንን ነገር ለማለፍ ያ ሰው ላይ ሁልጊዜ የተለያየ አጋጣሚዎች ይኖራሉ ግን ወደ ልቤ ውስጥ አላስገባም ወደ ውስጥ አላስገባም ችግር ይመጣል መውጫ ሁልጊዜ አለው ችግር የመጨረሻ አይደል አሁንም ሁልጊዜም በህይወታችን ውስጥ የተለያዩ ፈተናዎች ልናልፍ እንችላለን ግን ያን የመጣውን ፈተና እንዴት ነው ያለም መጨረሻ አድርጌ አላስብም ሁልጊዜ እንዲያውም እየተማርሽበት ነው የምታልፊው ጥሩ ነው ችግር ሲኖር you became a better person experience ውስጥ ፈተና ትፈተኛለሽ ታልፊያለሽ እንደ ኤግዛም ስትየተ ፈተናሽ አይደለም ታልፊው እንደዛ ማለት ነው ስለዚህ ማየት ያልቻልሽበት ነገሮች ይኖራሉ ማለት ነው ወይ ጥፋቶች ይኖራሉ ማለት ነው ከዛ እየተማርሽ እየተስተካከልሽ ወይ ከሌሎች ሰዎች የሚመጣ ጥፋቶችን ቢሆኑ ትምህርት ሰርተውሽ ነው የሚያልፉት ማለት ነው it makes you strong አይደለም አዎ በጣም ወርቅ አሁን ለፒሪፋይ ለማድረግ ሰዓት ውስጥ ገብቶን አይደለም ይጸዳም ልክ እንደዛ ማለት ነው ላይፍ ፈተና ብዙዎች ታልፊያለሽ አልፊያለሁ ግን ውድስ ልቤውስ አላሳድራቸውም ማለት ነው አይ ዲል ዊዝ ዘ ፕሮብለም በቃ የመጣውን ችግር ዘውን ምትጋፈጠዋለሁኝ እና መሆን ያለበትን ጨርሼ አልፈዋለሁ ማለት ነው እንደሱ ነው ማምነው በጣም ደስ ይላል ያው እስካሁን ድረስ ብዙ መንገዶች መተሻል ብዙ ነገሮችን ሰርተሻል ብዙ ነገሮችን ለመማር ከራስሽ ማልፈሽ ደግሞ ለሌሎች ለማስተማር ለሌሎች ለመትረፍ ሞክረሻልናል አሁን ላይ አስቴር ደሳለኝ ምን ላይ ነው የምትገኘው ምን ላይ ነው ያለሽ ምን እየሰራሽ ነው የሚለውን ነገር ብትነግሪኝ ኦኬ እዛ ከመሄዴ በፊት ከለንደን ሳሪክ ነው ያጫወትኩሽ ዱባይ ሞባርኬ ያሳለፍኩትን አልነገርኩሽም አዎ እሱን ፓርት እንጨርሰው ኦኬ ሶ ያን አጋጣሚ እንደነገርኩሽ ሼኳ ዱባይ ሄደሽ ሱቅ ፈልጊ ብላኝ በመሃል ሺ ዲሳፒየር አልመጣችም ኮሚትመንቷን አልጨረሰችም ማለት ነው እኔ ግን በሱ አጋጣሚ ሄጄ አይ ማኔጅ ቱ ዱ ፋሽን ሾው ከትልቅ ጆለሪ ካምፓኒ ዳማስክ የሚባሉ ጋራ ትልቅ ሚስ ወርልድ ጋራ ትልቅ ሾው አገኘው በጣም ትልቅ ካቨሬጅ አገኘው በኒውስፔፐር ማጋዚን ላይ በጣም ብዙ ካስተመር ተቀበለኝ ማርኬቱ ማለት ነው ስለዚህ ምን አሰብኩኝ ኦኬ በዚህ አጋጣሚ ብዙ የፕራይቬት ባንክ ሲታር ኢንቨስትመንት ባንክ የሚባል ላይክ ኩዌት ሾው ሳሳይ ምናምን ስል ታክስ ብዙ ስለሆነ UK ማለት ነው ብዙ ጊዜ ገንዘቤን ወደ ሲታር ኢንቨስትመንት ባንክ ከነሱ ጋራ
شير أرق نبر أوكي سلزي أهم من ألكوين بوجي غنزب تنش يارلين سلنبرة why not دبي تملي شيء جزا سرالي من راسي كالة سيتيو الجمهور بياس أكوين أنا ليلام زايا اللو سووج عبرياتشو غاب زوي نبرة نيا بلانسة تشالن نيا هلو نقر ناستقاك لشال partner هونش كنيا غاسرا جمري بلوي نبرة دبي مالتنو غن ساسيو partnership چگرن دميامت أسلا وكوين no no it's better براسي تنش يارلين جمري راسي بسرعه شلال بيا سوقنا دبي اي فاوند شوب بالم ستريب ميبال مولوست سوق كفتكو ماشي كذا اذا سوق كفتكوين داماس جولريوچو سبونسر ما نور علبت دبي سسري 50% باللوكال مون علبت سلازي الناسو دومو بتام تلق ناتشو 100 سوق يالاتشو بتام حفتاموش سلوهونو كميس وولت فاشن شو اغاطامي ني تاوقاچو معناتنو اني لبسين يجي وسدكوين شو تدرجة كشو وهالا بعلم يتوقع تلقى بلو دايموند تجينتو بالاس كيف جانا برن أسكاب بس يجينا صورة مهديلي ترس مالتنا كشو وهالا إن بالاس هيد كوي إن I saw the biggest diamond in the world يتوالون أيوه مالتنا إن الناسو من التاريخ اللي من زيادة سريم سيلوي أوكي سبونسر كونا تشين سلاشو with pleasure نعلو مكا وديا ني أوفيساتشين نيان فرمليش على نالوين أوكي إني دمو سوقين كفت كوين لأن أنت ستاند ستاشوالو نورمالي سبونسرشيب نمت كفيو دبي إني جن جنزب لك فلاشو تلقس لونو تلقس لونو أخلي ستاند سوقي وستاشوالو أن أنت جولوري أشون ستوال كواتشو مالتهم سلزي الناس ورك أون دايمن دوم نام تشت علو إني دمو I do the bridals the evening gowns منام سرالو عند السوسلار كنا سودامو they have a warehouse يونيفورم مسرات سفلك إن سو warehouse سودامو نعلن تكره كنعلن كنا سو warehouse تكره يهونا وده متحاسمنت employee نبرين سرعتين وش مالتنو من دونو حسابي I just start with سو سرعتين يعني جمركوت factoryون تلك warehouse يجي بسوس يعني جمركوت من دونو بر مارجو design sample سرعنا يي هوتيلو شيء هيركوين sample وشينا design نسايالو order ستين جمر non stop It's just why I keep saying it's a miracle. But now, at this company set up, at this one, shades, there are plenty of work. I mean, overnight, since there are no jobs, there are no work. Hotel to hotel, and hotel, Hilton, there are Hilton group of them all. Sheraton, there are Sheraton group. Jemera group, there are Jemera group. Extended work. Why? But thing, I believe in quality. And I believe in a quality and they're gonna have more delivery time on time no hotel ceramic for look with because they ended there's going to at and now you actually look to supplier which you didn't know weakness actually yes a lot and now we deliver our room on time meet a move but material so cheap no fitting you perfect adele design copy are got we and don't hotel and do design is at aluminum okay so let's even me on jamera because I think the jamera group special no matter Each department, maletno. Italian restaurant, it has to be Italian style. German restaurant has to have a German touch. Indian restaurant, I dress them like Indian. Okay? Doorman or chun men, hulu nem, na, and they're gonna do material select, marago suitable hona material. Lumuka thakar sul hona maletno. I use more cotton, touch of cotton yellow. Slezi, staff or chilepsu comfortable honom disaru maletno. Sil, but a hotel, Jemerabishanam, but I'm famous not in Burj Larab. سالانه با اینفورماتیون سبلاه را گنده بار که دورمان آسیتش درایبر ریسپشن مانیجمنت هاوس کیپینگ یو نمیت بگم then I start to do مگارجا I start to do bedsheet towels and دیگه اکسترا که میشه رو کمپانی چگاره نتورکی یاد رو کنی سبلاه را گالو مالات نم یا سلزی هتل هیچی مالک اربو نگاریلدم anything they want full package ارنجاری گر بله چونه بار till The end, akababilai. I face some family problem. Nati tamaping London behave kusatlay. Otherwise, at hotly she done something wrong. I forgive her and I don't want to even talk about her. I don't want to talk negative. It's better to talk positive. But I'm fruitful. Nebber Dubai sarao. You hotel sarao. But I'm going to nebber uniform. Through sarao nebber masarao nebbero. And lockdown simeta. I just had enough. There was facing some issue with my local partner. نا بگه ارشی ود لندن گفتم مالش نه، and که لندن سوستامه تو کیو، آهن دم استی ود اگری لگو،
ليش هون دمو لإثيوبيا متاهم ولا اسمه سلزي هون زيها قدمو من السريع السبش على زيهم بدأ أبو زيال تيال تنا كودلو تشارلو نك قدم من دارشو من اللي تكيني على شذي ما نمسو كاجروس يوتا الزاولة مكرت هاي الرلا ينوكن دوفت أريس فكدلين هجري مت تيرجمو سار اللو لوت اللو تلاقي لوش تعرف اللو بلو هو لمسو كدالنا أنت ما جرش عليه وسنش وده هجرش إنك ما تقدر رجش يزني بفيت متمني مت تجري لي سار اللو بلش تصفى الركش بث مكنياتنا ويس ليلام قدي وشنا برو بساتو عند السوسيل عند عندي وش وش كهدي جمرو على وزوج زي وش أجر هدو سهل أرجو هابي هونو ده وانت كم vacation إنجي منور أي فلكو ما له especially lately هون بزومي ورا أنا كسل على كوتشي ما له سلامي لم شكر على شكر شكر نبي سلام يا positive ونترور نجر ميا ورا إللم ما له okay أجر عشان بدأم تلك لوط لاينا تلك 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 ناتي تغرويت نات بفكر إنه زمن أشوني جروس وسمتنا إنك مالك تكن بتم مالتنا تجر على جن يعني هلو هول كزين ده نكركش موت أثم فلقة لو تهونيم أعرف لما قبضتهم هول كزين حس مالي هول كزين على مالي مكني أثم بتشس سري لانش بتشارل مجلس نوري الراسش نبض نوري على لم أعرف ست ماشي جن كسرش بزو ليادقو ميتشلو سو بتشارلو أبرش لترجي ميتشلو سو بزو على كالش experience شهر لما رجع متشوف زونا قرال، أهون لبس factory زي set up بارك بسرو صوص متوس كامس متوس ولا دستردر يشيل، يا صو دمو كله صوم كام بيستردر تلقى الدلنا عدل، عند جانا دمو بدوي تلقى ثمر تثمار كتم كيروب تثمار كتم عندنا كله نجار ما رجع يشيل على مياك تن نجار يعلم، ممكن يا توم أكتر عشان كله نجار عدل. كله نقرال وطاعت ببساطة اللي ثمارة وطاعت بالأعمال اللي هوني روب تنلك شكر مدنو وطاعت سوي اللي عشوم سرامي ساراك ويش امتا سرامي ساراك بني عاقر روستقن بزو وطاعت وش بزو فيجيني اللي عشو بزو تالنت اللي عشو عالو بدعم قوزو شوهون سيد وندو عالو نا النسون انكارج عالقش عبرش بالتاسر من عين تروتفل نو يلب اركاتا يسادال تلك أركاتها يسدد هذا لا نك راس ألفش لاجر ما ترف مشال قدي ثيما نميتيو بيع قدي ثابي ينوم ما سبوا هذا لا مزاوج إذا ما تشتون سلنورن يا متشوت بتشا بقي هذا لا نا أنا مفعل جوزي ما تشي كاني بالشين بمشلو نجر سرعين جمري كسر دمو ليلوشي جنريشن يتكتل بهيدنا የራሳችን ልብስ አምራቾች ብንሆን የራሳችን ጫማ ሰሪዎች ብንሆን የራሳችን ቀበቶ የራሳችን ጆለሪ አሁን ዱባይ የሚመጣ ፕሬሸስ ስቶን ከዚህ ሀገር ፓኪስታኒ ስሪላንካን ቻይና ሲዞ ሲያመጡ እኔ ቢዝነስ ሴንተር ኦፊስ ሰራ ማለት ነው እዛ ለመሸጥ ያሳዝነኛል ይሄንን ሳይ ማለት ነው ገባሽ ምክንያቱም ሮው ነው እንዳለ የሚመጣው ድንጋዮቹ ወርቆቹ ምኖቹና ይሄ ወይ በስርቆቱም ሊሆን ይችላል አይ ዶንት ኖ ኢን ዋት ፐርፐስ እንዴት አድርጎ እንደማመጡም አላቀም ብቻ ኦኬ ግን እኛ አገራችን ውስጥ የራሳችን ኤክስፐርቶች አሉ ምሁራኖች አሉ በጣም በተማሩ ህዝብ ያለን ሰዎች ነን በፕሬሸስ ስቶን በማዕድን የሚመለከቱ ብዙ የተጠኑ ነገሮች አሉ እነሱ ላይ ፕራክቲካል መስራት የሚችሉት የሚያስፈልጉ መሳሪያዎች አስገብቶ ሰርቶ added value አድርጎ መሸጥ ይችላል አይደለም እንደገና ደግሞ ሌላ በጣም ትልቅ ኢንትረስት ሴሊንግ ላይክ ቀድም በርጁማን ብዬ ነገርኩሽ ጀነራል ማናጀር ሚስ ኢሳብዬ እንዳልኩሽ የነሱ ግሩፖች አሁን ምን ያረጋሉ 13 የማይሆኑ ሀብታም ሞች ዱባይ ያሉ ወይ ሱዳንም ያሉ ይሆናሉ ቲም ፈጥረው ብላገራቸው ሱዳን ሀገር ውስጥ ባንድ በኩል ጥጥ ያስመርታሉ ባንድ በኩል በግ ያስመርታሉ ባንድ በኩል ፍሩት ያረጋሉ እና ሻርጃ የሚባል ቦታ ዱባይ አምጥተው ያንን ፕሮዳክት ይሸጡና ከሚሸጠው ፕሮፊት ደግሞ ወስደው ለኮሚኒቲው ያቀርባሉ ትርፉን ለነሱ መሳሪያ የእርሻ መሳሪያ ካስፈልጋቸው ስቶሬጅ ካስፈልጋቸው እንደገና በየክፍለ ሀገሩ ላሉት አሁን ወርቅን በዝብዘሽ አውጥተሽ እዛ የሚኖረው ኮሚኒቲ
ከዛ ምንም ካላገኘ ይሄ ስርቆት ነው ልክ አይደለም ገባሽ እዛ ያሉትንም ህዝቦች ቤት እንዲሰራላቸው ኤሌክትሪክ እንዲገባላቸው ትምህርት ቤት ለልጆቻቸው ሆስፒታል ክሊኒክስ አሁን አይሽ ኤሌክትሪክ እንኳን ፓወር ባይ ሶላር ላይት አለ ብዙ አለ አይደለም እኩል የሚያገኙበት ነገር እነሱን ቤኔፊት የሚያደርጉት ነገር መኖር አለበት አይደለም እና ልጆቻቸው እየተማሩ ይሄዳሉ ኔክስት ደግሞ እነሱ ተቀባይ ሆናሉ ያንን ሪስፖንሲቢሊቲ አይደለም እና ጊቭ ኤንድ ቴክ መሆን አለበት እርሻ መታረስ ያለበትን ማካባቢ ደግሞ የእርሻ መሳሪያ ቢገባላቸው አይደለም ስቶሬጅ ቢዘጋጅላቸው ለልጆቻቸው ትምህርት ቤት ሆስፒታል የሚያስፈልጋቸው ፋሲሊቲ ቢሟላላቸው አሁን እንደዚህ ግሩፕ ኦፍ ሱዳኒስ እንዳደረኩት እንዳልኩሽ እና they became shareholders ሁሉም አሁን ዘር ፕሮዲስ የሚያደርጉትን ከሚያገኙት ፕሮፊት እኩል ሼርሆልደር ናቸው ስለዚህ ኮሚኒቲው ምንድን ነው የሚኖረው በፍቅር ነው የሚኖረው ተባብሮ ነው የሚኖረው በደስታ ነው የሚኖረው ኦኬ አንዱ ካንዱ ላይ ኮምፒቲሽን የለባቸው ማለት ነው አብሮ ያመርታሉ አብሮ ይሰራሉ የሰሩት ነገር ውጪ ኤክስፖርት ይደረግላቸዋል ከሚመጣው ቤኔፊት ደግሞ ቤኔፊሻል ናቸው እነሱም ያገኛሉ ማለት ነው እና እንደዚህ አይነት ሲስተም እኛ ደግሞ ሄቨን እኮ ነው ያለነው ኢትዮጵያ አይደለም ትምህርትሽ ወይተሩን ሶ ቢዩቲፉል ካንትሪ ሁሉ ነገር ማድረግ የምንችልበት ኢትዮጵያ መራብ የሌለባት ሀገር ናት ሀብታም ሀገር ናት በብዙ መንገድ እና እግዚአብሔር ሰላምን ያምጣልን ፍቅሩን ያውልድልን አሜን ምህረት ያርግልን ይቅር ይበለን ይቅር ለመባባል ሁላችንም እግዚአብሔር እድል ይስጠንና እንደ ድሮ እንደ እናት አባቶቻችን ዘመን አዲስ የተፈጠረ ስቶሪ ሳይሆን እውነተኛው እውነት ሁሉ ግዜ ነጻ ስለሚያወጣ እውነተኛ ኢትዮጵያዊነትን ፍቅርን እንደገና ይመልስልን ያን that's my prayer እግዚአብሔር ይረዳ አሜን አሜን ይርዳናው እውነት አንድ ሰው ብቻውን የሚያመጣው ለውጥ አይደለም ይሄ ነገር እንዳልሹ መተባበር ያለብን ጉዳይ ነውና ብዙ ነገሮችን አሳልፈሻል ያው እኛ ጋር ጥቂቱን አንስተን ነው የተጫዋወት ነውና መጨረሻ ላይ እንደው ግን እስካሁን ድረስ በመጣሽበት የረዱሽ የተባበሩሽ ከጎንሽ ሆኖ አስቴር በርቺ ትቻለሽ ያሉሽ ቤተሰብ ጓደኛ ዘመድ አዝማድ እንደው ማንሳት አለብኝ እኔ ስነሳ እነሱ ማብሮኝ እነሳሉ ብለሽ ምትያቸው ሰዎች ካሉ ድሉን ልስጥሽ መታመሰግኝበት I don't know and then I know so I'm very difficult person in a way mndno meselish bichayen menor bichayen masrat bichayen merot selelemadkuñi I don't expect anything from annem so maletno okay alama alleñ yemettahubet endenekerkush close manufacturing ጫማ ቦርሳ ጆለሪያችንን ሁሉ ራሳችን ፕሮዲስ እንድናደርግ ወንደዛ ለዓላማ ያለኝ በትርፍ ደሞ በማርኬቲንግ ቢዝነስ አስሃይድ ሰራ በነበርኩት ደሞ ከኔ ፊልድ ወጥቶ መሰራት የሚቻልበት ታይሙ ሲደርስ ጊዜው ሲደርስ ዋንቲንግ አት አ ታይም አሁን አንድን ነገር መጀመሪያ ቢዝነስ ሴንተር ሴት አፕ ለማድረግ ፕሮሰስ ላይ ነኝ ያለሁት እዛ ቢዝነስ ሴንተር ውስጥ ዱባይ ቢዝነስ ሴንተር ሰራ ስለነበር ኢንቨስተሮች እንዲመጡና በተለያየ ፊልድ አገራችን ገብተው ስራ እንዲሰራ ፈልጋለሁ እሱን መጀመሪያ ፕራዮሪቲ till manufacturing ready skillly ማለት ነው ወደ ስራ አስከጋባ ድረስ ከዛ ውጪ ያው ቤተሰቦቼ የልጅነት ጓደኞቼ ውጪ ኖረው እንደኔ ተመልሶ ይመጣሉ እንገናኛለን እንደ ጓደኝነት አንዳንድ ስለሀገር ያለው ሁኔታ ይነግሩኛል አትቸኩይ እንዲያርግ ብሎ የሚያማክሩኛሉ ግን እኔ ሁልጊዜ ጸልያለሁኝ እና እግዚአብሔር መንፈስ እንዲመራኝ ፈልጋለሁ ቅድሚያ የምሰጠው ለጸሎትና ለእግዚአብሔር ድምጽ መስማት ከእግዚአብሔርን እሱ ነው this is my principle ምክንያቱም አንዳንድ ጊዜ ሰው ያለሽን ልክ ማን ሰው ሊያቀ አይችል ምን ማድረግ እንደምትችል ስለማያቅ አንዳንድ ሰው ይሄን አታርጊ አትሄን አይሁን ብዙ ኔጌቲቭ ወሬዎችን ቮይሶች ስላሉ እነሱን ኢንተርቴን ማድረግ አልፈልግም ማየት የምፈልገው ያለውን እድገት ያለውን ነገርና ብዙ ማየው ወጣቶቹን ነው ማየው በቃ በጣም ብዙ ወጣቶች ስራ የሌላቸውን ስራ ምን ፈጥርበትን በተለያየ ፕሮጀክት እኔ በሚችለው ብቻ አይደለም አርቲስቶች አሉ ጎበዝ አሁን ዳይሽ የን አርት የሰራው ከዛ ይባላል ሌላ ብዙ ታለንትድ የሆኑ ኢትዮጵያኖች አሉና በግሬ ቆሜ በተለያየ ፕሮጀክት የሚሰሩትንም ፋይናንስ ያደረግናቸው ይረዳናቸው ሁሉም የራሱን እድገት እንዲያመጣ ነው መፈልገው እሺ ይሄንን ነው መመኘው ማለት ነው
مسرات مالت مانيت لزينو كان جدي بحالا سسري عدل ليلاونم عقم يالو چلوتا يالو فاينانس بمات ارتستاك يدرغو بروجكت يالاچونوچن اندي منقساقس جميلنا ان كان ممطاس جمر اندي دي اناتوچن سپورت مارق اناتوچن يتهمموا ልጆች እናት ያላቸው ቤት መስራት የሚችሉ አሉ መረዳት ያለባቸው አካለ ቆላ ሊሆኑ አሉ መረዳት ያለባቸው አይደለም ብዙ አምቢሽስ የሆኑ ወጣት ኩብስ ኩብስ ሰዎችን መረዳት የምንችልበትን ቢውልድ ለማድረግ that is my vision በቃ that's my dream መጣም ደስ ይላል አሁን ከዚህም በላይም ደግሞ ያሰብሻቸው ነገሮች በደንብ በትልቁ አሳተሽ ደግሞ በትልቅ ሁኔታ ላይ በተሻለም ሁኔታ ላይ እንደምንገናኝ ተስፋ አደርጋለሁ በጣም ነው ማመሰግነው ግዜሽን ሰጥተሽ ህይወትሽን ታሪክሽን አጋርተሽ የተማርሽውን ስላስተማርሽን በጣም ነው ማመሰግናለሁ ቴንክ ዩ ነህ በጣም አመሰግናለሁ እሺ ቴንክ ዩ ስለመጣችሁ እናንተ ሜንሽንስ ኖራችሁ አመሰግናለሁ አሁን ሰዓት ብዙ ምለው የለኝም ወደፊት ግን ከእግዚአብሔር ጋር ብዙ ምን ሰራው ይኖረናል በሀገራችን ሁላችንም በመተባበር ቢያምናለሁ እና ቴንክ ዩ ፎር ካሚንግ አመሰግናለሁ ዩ ዌልካም ቆይታችንን እንዲ ብለን አገባደናል በቆይታችንም ደግሞ ጽናት ምንፈልገው ነገር ለይተን ማወቅ ከዛም ደግሞ ለይተን ካወቅን በኋላ በዛ ላይ ጸንተን ያንን ነገር ኦን እንዲሆን ጥረት ማድረግ ለራሳችን ብቻ ሳይሆን ለሀገራችን በዙሪያችንም ላሉ ሰዎች እንድንተርፍ ይረዳናልና ከአስቴር ደሳለኝ ህይወት ብዙ ነገሮችን መማር እንችላለን በተለይ ደግሞ እንደ ኢትዮጵያውያን ከሀገር የወጡ እንደ ኢትዮጵያውያን ከሀገራችን ስንወጣ ሀገራችን አረሳም አስቴር ደግሞ ለዚህም አንዱ ምስክር ናት ብዬ አምናለሁ ሀገራችንን ማሰብ ይኖርብናል ከምንም በላይ ደግሞ እንደ ኢትዮጵያዊ ያለን ነገር በጣም ከበቂ በላይ ነው ብዙ ነገሮች ተሰጥቶናል ምንፈልገው ነገር እንደገለሰብ ራሳችንን አውቀን ግን ማድረግ ያለብንን ነገር ወስነን ማድረግ ስንችል እንዳልኳችሁ ለራሳችን ብቻ ሳይሆን ለሀገራችን ለዓለም መትረፍ እንችላለን እንደ ኢትዮጵያውያን ብዙ የታደንበት ነገር አለና ቆም ብለን ራሳችንን እንመልከት ማለት ወዳለሁ ካስቴር ህይወት ብዙ ነገር እንደተማረ ማረን ሙሉ ተስፋዬ ነው ቆይታችን ግን ሰብሰብ አድርገን እዚህ ጋር እንቋጫለን አብራችሁን ስለሆናችሁ እጅግ አድርጌ አመሰግናለሁ ከቀሪ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ